ሰላም ጤና ይስጥልን ውድ ተመልካቾቼ በእያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። አዲሶች እንኳን ደህና መጣችሁ። ዛሬ ደግሞ እንደዚህ የሚያምር በጣም በቀላሉ የሚሰራ የምስር አልጫ ይዤላችሁ መጥቻለሁ። በጣም ነው የሚጣፍጠው። 15 ደቂቃ ባልሞላበት ጊዜ ውስጥ የሚደርስ የምግብ አሰራር ነው። ትወዱታላችሁ። ሙሉ ስራውን በአክብሮት እንድትከታተሉኝ ጋበዝኩኝ። መልካም ቆይታ። ስራውን ስጀምር ዘይት አድርጌያለሁ። እንዲሁም ደግሞ አንድ ራስ ከግማሽ ሽንኩርት፣ ትንሽ ጨው አድርጌ ይሄንን አበስለዋለሁ። ዛሬ ትንሽ ዘይት ጠቃ አድርጌ ነው የምጠቀመው፣ በዛ አድርጌ ነው የምጠቀመው እንዳያችሁት። ከዛ ሙሉ ለሙሉ አላበስለውም። ለአንድ ደቂቃ ከግማሽ 2 ደቂቃ የሚያህል ሽንኩርቱን ከጠበስኩኝ በኋላ እዚህ ጋር በሙቅ ውሃ የተላጠ ቲማቲም እንደዚህ ገርደፍ ገርደፍ ነው ያደረኩት። እሱን እጨምራለሁኝ። ከዛ ከድኜ አበስለዋለሁ። የተወሰነ ካበሰልነው በኋላ እንዳያችሁት ሶፍት እየሆነ ይመጣል። እየበሰለልን ሲመጣ በማመሲያው መታ መታ እናደርገዋለን። እናንተ እንደዚህ ጎረድ ጎረድ አድርጋችሁ መጨመር ካልፈለጋችሁ ፈጭታችሁም ከትፋችሁም መጨመር ይቻላል። በዚህ መልክ ግን ብትሞክሩት ደግሞ በጣም የምትወዱት የምግብ አሰራር ነው። ሩብ የሻይ ማንኪያ የሚሆን እርድ ጨምሬ ካቀላቀልኩት በኋላ ከርነዋል። ተመልካቾቼ ስለ ድምጼ በጣም ይቅርታ ጠይቃለሁኝ። አሁን እንደዚህ ቆንጆ ሆኖ በስሎልናል። ነጭ ሽንኩርትና ዝንጅብል የተፈቀፈቀን የተጠቀምኩት እሱን ጨምሬ በደንብ አቀላቅለዋለሁኝ። ከድኜ ለተወሰነ ደቂቃ አበስለዋለሁ። ለ2 ደቂቃ የሚሆን ተጠብሷል። አንድ ላይ ነጭ ሽንኩርቱ እንዳይቃጠልብን ትንሽ ለሰስ ያለ ውሃ ጨምሬያለሁኝ። በዚህ አጋጣሚ ለመጀመሪያ ጊዜ እኔ ቻናል ላይ የተገኛችሁ እንኳን ደህና መጣችሁ። ለማታውቁኝ ዘቢብ እባላለሁኝ። ስራዬን አይታችሁ ከወደዳችሁት ሰብስክራይብ በማድረግ ቤተሰብ እንድትሆኑኝ ስል በትህትና ጋብዛለሁ። እንዲሁም ላይክ በማድረግ ሌሎች ሰዎች ጋር እንድደርስ ይረዳኛልና ሰፖርት ብታደርጉኝ መልካም ምኞቴ ነው። አብራችሁ ላላችሁ ለምታበረታቱኝ ቪዲዮን ሼር እያደረጋችሁ እንዲሁም ደግሞ ገንቢ አስተያየት እየሰጣችሁ ለምታበረታቱኝ ተመልካቾቼ ዩቲዩበር እህት ወንድሞቼ እንደሁል ጊዜውም የከበረ ምስጋናን አቀርባለሁ። አሁንም አብሮነታችሁ አይለይ። ያያችሁት ግማሽ ያልሞላ ኩባያ ውሃ ጨምሬ የተወሰነ ካቁላላሁት በኋላ ምስሩን በደንብ አጥቤ እጨምራለሁ። የተጠቀምኩት ምስር ይሄኛውን ነው። ተከክቶ ግን ድፍን ነው። አነስ አድርጌ ነው የምሰራው። ከዛ ይሄንን በደንብ አድርጌ አቁላለዋለሁ። ተመልካቾቼ እስካሁን ድረስ ውሃ አልጨመርኩም። በራሱ ከቁሌቱ ጋር ነው በደንብ አድርጌ የጠበስኩት። መጀመሪያ ላይ እንደነገርኳችሁ ትንሽ ዘይት በዛ አድርጌ ነው የተጠቀምኩት። ዛሬ ዘይቱን በዛ እንዲል ማትፈልጉ ከሆነ አለመጠቀም ይቻላል። እናንተ እንደ ፍላጎታችሁ የወይራ ዘይት ነው የተጠቀምኩት። በዚህ መልኩ በደንብ አድርጌ ቢያንስ ከ2 እስከ 5 ደቂቃ የሚሆን ጠብሼዋለሁ።
ምስሩ እንደዚህ ክፍት ማለት ጀምሯል በስሎልናል የፈላ ውሃ አዘጋጅቻለሁ ትንሽ ጨምራለሁ መጀመሪያ ላይ ይሄን ከድኜ አብስሏለሁ ሚዲየም ፍሌም ላይ አድርጌ እንደዚህ እየበሰለልን ነው ትንሽ ውሃ ስለሚያስፈልገው እንደገና ድጋሚ ውሃ ጨምሬያለሁ ይሄንን በጣም ዝቅተኛ እሳት ላይ አድርጌ አብስሏለሁ ያው እንግዲህ ምስር አልጫችን አሁን ደርሶልናል እዚህ ጋር ፍሬሽ ሮዝመሪ አለኝ እሱን ጨምራለሁ ለ1 ደቂቃ ከድኜ አበስለዋለሁ አንድ ላይ ጣዕሙን በጣም ቆንጆ ነው የሚያደርግልን ለ1 ደቂቃ የሚሆን አንድ ላይ አብስየዋለሁ አሁን በትንትን እንዳይልብኝ ሮዝመሪውን አወጣዋለሁ ሽታውን በጣም ልዩ ሆኖልኛል ያው እንዳያችሁት ውፍረቱን በጣም ቆንጆ ነው ከዚህ በላይ ደግሞ ቀጠን እንዲል የምትፈልጉ ከሆነ ውሃውን ጨመር አድርጎ መጠቀም ይቻላል እኔ ቲማቲሙ እንዲታይ ነው የፈለኩት እንደነገርኳችሁ እንደዚህ እንዲታይ የማትፈልጉ ከሆነ ፈጭታችሁ ወይ ደግሞ ከትፋችሁ መጠቀም ይቻላል ቃሪያ ጨምሬያለሁ ከቃሪያው ጋር ለ1 ደቂቃ የሚሆን ትቸዋለሁ የቃሪያውን ጣዕም እንዲወስድልን በጣም የሚጣፍጥ የምስር አልጫ ነው ከዚህ በፊት በዚህ መልኩ ካልሞከራችሁት ብትሞክሩት ደግሞ እንደምትወዱት አልጠራጠርም በዚህ መልኩ አቅርበን መመገብ እንችላለን ሌላም ምግብ ደግሞ ካለ ከጎኑ እንደ አይነት አድርገን መጠቀም እንችላለን ይሄንን እንጀራ ከዚህ በፊት እንዴት ነው የሰራሽው የሚል ጥያቄ ነበረ እንድሰራላችሁ የምትፈልጉ ከሆነ አሁንም ኮሜንት ላይ አስቀምጡልኝ ምላሽ ይፈጣል ይሆናል ሰርቼ ያሳያችኋለሁ የዛሬ ቪዲዮ ይሄን ይመስል ነበር ከወደዳችሁት ላይክ ማድረጋችሁን አትርሱ እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ እንዲሁም ጠቃሚ ነው ካላችሁ ደግሞ ሼር በማድረግ ሌሎች ሰዎች ጋር እንዲደርስ ብታደርጉልኝ መልካም ምኞቴ ነው ለዛሬ እዚህ ጋር በቃው በሌላ በአዲስ ቪዲዮ እስከምንገናኝ ቸር ሰንብቱልኝ መልካም ቀን